operating income as per settlement, and then almost before like non-cash items, and not interest, but with them all, that's also the number match. ለሚከተለው ሰኔ 30 ምን ተጠብቀው ሴልስ ራፍሊ 140 ሚሊዮን ብር አካባቢ እንደባለን ብለን አስባለን። አሁን ባላንስ ሺትን በተመለከተ እሺ ምን ንብረት አለው አክሰስ ካፒታል 2007 ጀምሮ ያው የሸጥነው አክሲዮን ነው እንጂ ለጋብ ምን ነገር የለም። ፈይዳው እንደውም አምስት ሚሊዮን ማለት ነበር ያኔ ጁን 2008 የመጀመሪያው total assets ነው በአጠቃላይ ያለን fixed assets and current assets ሁለተኛው paid up capital ነው ሶስተኛው እዳችን ነው ስለዚህ አሁን 2008 ላይ roughly you know has about 27 ሚሊዮን ብር የሚያወጣ ንብረት access capital ገዝቷል እዳም አብሮት መጥቷል and capitalachinum almost wala 10 million gadama adwan fully paid up hona abun yallefaw sene 30 yetezegaw this is actual June 30 2009 yezegaw hisab abun yedezanachew fabrikawch kumlo book value nibrat 120 million ber yalfa ihe malet building machinery maret malamun aidellem actual assets na ፋይናንስ የተደረገው ኦኬ ኦልሞስት 50-50 paid up capital 60 እዳው 60 አካባቢ ነው ለሚከተለው አመት ኦኬ ባላንስ ሺቱን እዛው ላይ እንደሚቆይ አድርገን አስበናል ግን እንደሚያድግ አውቀዋለሁ እንዳልኳችሁ ዛሬ እንኳን አቅም ስለሌለ ሌላ ፋብሪካ ገዝተን ሌላ ድርጅት ውስጥ ከተናል ግን ኮንሰርቫቲቭሊ ለነገስ ያ ሌላ ድርጅት እንኳን ባንገዛ መሀል ያለው paid up capitalችን ነው 80 ያልፋል እዳችንን እንከፍልና ፋፍሪ 35 ሚሊዮን ብር አካባቢ ከተዋለን ግን ይሄ አይሆንም ለምን እዳን ወጣለን you know አንዱ ነገር አሁን አንድ ብር ዛሬ ተበድሮ የዛሬ 5 አመት መክፈል ማለት 20 ሳንቲም መክፈል ማለት ነው ብሩ እየደከመ ይሄደ ነው ስለዚህ እዳን ወጣለን ስለዚህ እዳችንን አክቹሊ አንከፍልም እንደውም ተጨማሪ እዳ ነው የምንፈልገው ለምን ያዋጣል ግን ሌላ ነገር ባናረግ እንኳን ዝም ብሎ ኦፕሬቲንግ ካሽ ፍሎውን እዳብን ከፍሎ ማን ነገር ብናረግ ይሄንን መስል እንችላለን ነው ከሆነ እኔ ማስበው የሚቀጥለው አመት ልክ ከዚህ ጋር እዚህ ጋር ያለው ንብረት አይወጣላችሁ ለሚቀጥለው አመት ደግሞ ከዚህ ጋር ተመሳሳይ እድገት ነው ሊኖረን የሚገባው አክቹሊ ሐሳባችን እቅዳችን እሱ ነው በአንድ በኩል ደግሞ ስናበዛው ደግሞ አይ ቀዣት ነው ያላችሁ ግን ይሆናል ይሄ ደግሞ እንግዲህ አሁን በየወሩ አየነው በየአመቱ አየነው ብቻ ኮርተር ላይ ያለን ብናየው ያው ረቨኑ ነው ከሰፕተምበር 2008 ይጀምራል ራፍሊ 18 ወር ውጤት ነው ያው 40 ሚሊዮን ብር ነው 60 ሚሊዮን ብር ይገባል ነው ጁስ ፋብሪካ ዋችሪ በዚህ አመት ሰራ ማለት የለብንም ኔክስት ይር የተሻለ ይሰራል እሺ ዱቄት ፋብሪካው ላስት ኢየር ሪሳል ውስጥም የለም ገና አሁን በዚህ ወር ነው ያስመሰነው ፒፒ ፋብሪካው ሰባት ወር በ25% ካፓሲቲ ነው የሰራው በማብራት ምክንያት እንደዚህም ሆኖ ነው እንዲህ አይነት ውጤት ማሳየት የምንችለው አንድ ማንሳት የምፈልገው የዚህ ፕሬዘንቴሽን መቋጫው ሼር መሸጥ መሰለኝ ስለዚህ ምን ያህል ነው የቀረበው መጠንና ለመሸጥ የታቀደው 10 ሺህ አክሲዮን ላይ ያቀረበው 50 ሚሊዮን ብር ከዛም ታደፈ ነው ስለዳና አመልሰም ብር አክሲዮን ሽያጩ ምንም መቶ ሺህ ብር ነው 40% አክሲዮን ሲገዛ 30% ከስድስት ወር በኋላ 30% ከስድስት ወር በኋላ እና ኖቬምበር 30 ነው መዘጋው
ራፍሊ 3 ሚሊዮን የተወሰናቸው ነው ወይስ ሸጣራ ስብሰባ ሳይኖር ሰርቪስ ላይ ሐሳብ ያላችሁ በሙቪስ እና በቴሌቪዥን እንደዚህ መሳሰሉት ነው የኛ ሂስቶሪክ አገር ሆና ቱሪዝምን እንዴት ሊካተት አልቻለም ሌላ እንኳን ቢቀር ቱሪዝሙ መስፋፋት እንዳለበት ስለሚታመንና ፎሬን ኤክስቼንጅም ብዙ ስለሚያመጣልን ምን ሆኖ ነው የተሰለለው ለማለት ነው አመሰግናለሁ ቱሪዝም ኢንፍራስትራክቸር ወጥ ተደራጀ እንደዚህ ሁሉ አሁን በቃ በቀቀቀው የተመቻቸ ሜጋላይዝም ብሎ ወጥቶ መቅረት ነው ቱሪስት ኢትዮጵያ መጥቶ ኦኬ ዊ ሃቭ ዘ ሂስቶሪክ ሩት በቃ ከዛ ወጥ ብዙ ነገር የለም ዩ ኖ ዋይልድ ላይፍ የለም ሌላ አትራክሽን ምናምን የለም ቤሲክሊ እዛ ነው የሚካሄደው እዛ ላይ ሰፋ ያለ ላይክ አንድ ሆቴል ወይ አንድ ቱር ኦፕሬተር የሚሰራው ሳይሆን የተቀናጨ ሰፋ ያለ ስራ መስራት አለበት ያንን በትልቁ አትራክቲቭ ነገር አድርጎ ማርኬት አድርጎ ለማምጣት ሶ ቢሰራ ይችልም አይደለም እዛ ውስጥ ያሉ ሰዎች የሚሰሩ አሉ ግን ያ እሹ ትንሽ ያለ ይመስለኛል አቅማችን በጣም ውስን ነው ይሄ ራሱ በጣም ስትረች የሚያደርገን ነው ይሄን ራሱ የምንሄድበት ኤቭሪቲንግ ሪሊ ኮምፒተንት የሆነ ጠንካራ አብሮ እንዲሄድ የሚችል ሰው ካለ ነው የምንገባበት እንጂ የማናውቀው ስራ ውስጥ አንገባም። ያ ሁሉ የማወራ መነር እንዳለ ቢሆነ ኤክስኪዩሽን ላይ እንወድቃለን። እኔ አሁን ትልቅ ስጋት ይሆናል ብዬ ማስበው እቅዱ ጥሩ ነው። አሁን ግን እንደ ፋሽን እየተያዘ ያለው የሼር ኩባንያዎችን የማቋቋም እንደውረት በሁሉም ቦታ እየተያዘ ነው እና የሼር አድሚኒስትሬሽን ደግሞ በህግም በመንግስት ደረጃም የተቋቋመበት ሁኔታ የለም እና የተቋቋሙ ድርጅቶች ላይ ደግሞ በተለያዩ መንገዶች ሜጀር ሼር ሆልደሮችም ይሁን በአስተዳደርም ምክንያት የተለያዩ ችግሮች የተፈጠሩ ማትረፍ የሚችሉ ድርጅቶች ወደ አላስፈላጊ ችግር ውስጥ እየገቡ ይታያሉ። ስለዚህ ይሄ ባለበት ሁኔታ እናንተ ደግሞ በሰፊው እየሄዳችሁበት ባለበት ሁኔታ ወደፊት ችግር አይፈጥርባችሁም አንድ ሁለተኛ ደግሞ እንግዲህ ሼር አድሚኒስትሬሽን በሚመለከት ባጭር ጊዜ ውስጥ ስቶክ ኤክስቼንጅ የሚባለው ነገር ከዚህ በፊት በእናንተም ተጀምሮ ነበር ይመስለኛል በተለያየ ሁኔታ ዘግይቷልና ባጭር ጊዜ ይመጣል ብለው ያስባሉ ወይ እና ያ ሁኔታ ካልኖረ ችግሮች አይኖርም ወይ ብዬና አመሰግናለሁ አክሲዮን ለህዝብ መሸጥ ማለት ላይክ ኦልሞስት ደባም ዲፖዚት መውሰድ ማለት ነው አብሶ ደግሞ ኦኬ ሶ ሳይድ ቶፒክ እንትን እኛ ላይ መለከተንም አጭሩ ያ የተቋቋመ ድርጅት ነው ትራክ ሬከርድ አለው ህልም አይደለም የምንሸጠው ሀሳብ አይደለም የምንሸጠው ነምበር 1 ነምበር 2 ውጭም ሀገር ቢሆን ስቶክ ኤክስቼንጅ ቢኖር ምንም ቢኖር at the end of the day ድርጅቱ ማጋ ነው ደስ የማደርገው የሚለው ነገር ነው እንጂ ሬጉሌሽን በተወሰነ መልኩ ነው የሚያደነን ውጭ ሀገርም እናያለን ትላልቅ ማልቲ ቢሊየን ሀንድረድ ቢሊየን ዩ ኖ ዶላር ካምፓኒስ ሲፈረዱ ቢካዝ ኦፍ ሚስማኔጅመንት ፍሮድ ዋትኤቨር ሶ መነሻው ትልቁ ነገር ዩ ሃቭ ቱ ቢ ኬርፉል ዌር ዩ ኢንቨስት ኤንድ ሁ ዩ ኢንቨስት ዊዝ ሁለተኛ ነገር ውጭ ሀገር የተም ስቶክ ኤክስቼንጅ ላይ አክሲዮን ለመሸጥ ሀሳብ ይዞ መሸጥ አይቻልም። ሶስት አመት ትራክ ሬከርድ ማንደቶሪ ነው። ለምን ሁሌ ድርጅት ሲነሳ ነው አደጋ? ሊሳካም ላይሳካም አይችልም። ከህዝብ ብር ሰብስቦ አዲስ ድርጅት ማቋቋም አይቻልም። ቬንቸር ካፒታል አለ፣ ፕራይቬት ፕሌስመንት፣ ዘ ሆል ፋይናንሽል ኢንፍራስትራክቸር እነዚህ ነገሮች የሚሰራው ያንን ሁሉ አልፎ ተደራጅቶ አስተማማኝ ነገር ሲሆን ነው አክሲዮን የሚሸጠው። ኦኬ እኛ ደግሞ ባንክ አቋቁመናል፣ ሪል ስቴት አቋቁመናል። ሶ ፋር ሶ ጉድ። ይሄው ሁለተኛ ዙር ነው። አትሊስት ያችን የመጀመሪያ ፈተና አልፈናል። ግን እንደኛ ደግሞ አሁን እንዳልኩት ሚኒመም አሁን 100 ሺህ ብር ነው። አንዱ ባይ ዲዛይን ነው። ወጭም ማደር ቢሆን ይሄ ሶፊስቲኬትድ ኢንቨስተር የሚሉት ነገር አለ። ወጭ አገር 1 ሚሊዮን ነው። ከ1 ሚሊዮን ብር በላይ ከሆነ ሚኒመም ኢንቨስትመንቱ ፕሮስፔክተስ አያስፈልግም። ስቶክ ማርኬት አያስፈልግም። ቀጥታ ለህዝብ ገብቶ መሸጥ ይቻላል አክሲዮኑ። ለምን 1 ሚሊዮን ዶላር ማውጣት